ስሜ ቴንሽ ደመቀ እባላለሁ። ባላረገክ አንተን የኔ ወርወረው አምባር መኔ እኔ ኦልደር አድናቂ ነኝ። የድሮ ሙዚቃ በጣም ሰማለሁ። ሂሩት በቀለ፣ ጥላሁን ገሰሰ፣ ኤፍሬም ታምሩ፣ ሙዚቄ አስቴር አወቀ። አሁን ዘመን ካሉት ሁሉም ጎበዞች ናቸው። በኔ ኩዬዎች አሉ፣ እነ ራሄል አሉ፣ እነ ዳዊት አሉ፣ እነ ልዑል ያሉ፣ እነ ጎሳያ አሉ፣ ቴዲ አፍሮ አለ እና አልፍ ናቸው በጣም። ሁሉም ቆንጆ ነው። በተለይ የራሄልን አልበም በጣም ወድቼዋለሁ። በጣም ቆንጆ ነው። ከሂሩት በቀለ የተጠበቅሽልኝ የሚለው ለሀገር የዘፈነችውን ዘፈን የተጠበቅሽልኝ አንቺ ነሽ የኔ ተስፋ ሀገሬ በምድርሽ ላይ ፍቅሬ ሰላምሽ ይስፋ። ከጥላሁን ገሰሰ ሁሉም ደስ ይላል። ኢትዮጵያ አዎ ኢትዮጵያ አለ። እድሜን ያድርገው ውለታሽ ይመላል። ከአስቴር አወቀ አገሬ ኑሪ ነገሬ እያነቡ እስክስታን ከቴዲ አፍሮ እወደዋለሁ። በሰማዩ ካሬ የሄድኩት በረሬ ያልፍልኝ ብዬነው ስወጣ ከሀገሬ ገላዋ ሸገናው ገላዋ ገላዋ ሽንቅጡ ገላዋ ምንም ምርጫ የለኝ ምንጊዜም ያንተው ነኝ። ገላዋ ቀዳሜ ጠብቀኝ ገላዋ ቀዳሜ ጠብቅ ገላዋ የኔ ሰለውላ ገላዋ ሸገናው